የሐሞት ጠጠር ማለት በሶንታችን ውስጥ ያለ የሐሞት ከረጢት ይባል አለ። የሚገኘው ከጉበታችን ስር ነው። ሐሞት የሚያመርት ነው። በተለምዶ ሐሞት ምን እንደሆነ እናውቃለን። አረንጓዴ ቅመም ነገር ሆኖ ስብን ዳይጀስት ማድረግ የሚችል ማብላላት የሚችል ንጥረ ነገር ነው። እዛ ከረጢት ውስጥ የሚፈጠሩ ጠጠሮች የሐሞት ጠጠር ይባላሉ። ከእሱ ወጥቶ ደግሞ በማንኛቸውም ቱቦዋቸው ወደ አንጀታቸው ሁለተኛው ክፍል ትንሿ አንጀት ክፍል የሚገባ በእሱ ቱቦ መስመር ላይ ያሉ ጠጠሮች በአጠቃላይ የሐሞት ጠጠር ተብሎ በተለምዶ ይጠራሉ። አብዛኛውን ጊዜ ከአመጋገባችን አንደኛው ነው። በጣም ከፍተኛ ክብደት ያላቸው ኦቤሲቲ ላይ ያሉ ሰዎች ከኢንፌክሽን ጋር በተያያዘ እንዲሁም ደግሞ እድሜ በጨመረ ጊዜ ላይ ከ45 በላይ ባሉ ሴቶች ላይ በተለይ ይመጣሉ። ግን አብዛኛው ዳይሬክትሊ አሶሼትድ የሚሆነው ከኦቤሲቲ ጋር በጣም ከፍተኛ ውፍረት ካላቸው ሰዎች ጋር ይኖራሉ። መድኃኒቶች ደግሞ አንዳንድ መድኃኒቶች ለዚህ የሚያጋልጡ አሉ። ኢንፌክሽን ደግሞ ስትል ኤችአይቪ እንደዚህ ያሉ ኢንፌክሽኖች ደግሞ ረዥም ጊዜ ቆዩ ከፍተኛ ኢንፌክሽኖች ለሐሞት ጠጠር ሊያጋልጡ ይችላሉ። ሰው ምልክታቸው ቦታው እንደሚገኝ ልክ ከጉበት ስር ያለች ከረጢቶች የሐሞት ጠጠር ዛጋ ሲኖር በመፈጠራቸው ኢንፍላሜሽን መቆጣት ያመጣል ለሐሞት ከረጢቱ። ሶስተኛው ህመም ይኖረዋል ቀኝ ጎን ላይ። አንዳንድ ጊዜ ስንተነፈስ ወይም ደግሞ ስንንቀሳቀስ ሻርፕ ምትወጋ አይነት ህመም ትኖራለች። ከዛ ደግሞ እያደገ እየበረታ ሲሄድ ከምግብ ጋር በተለይ ቅባትነት ካላቸው ምግቦች ጋር በተያያዘ የማቃር ስሜት፣ የማቃጠል ስሜት ይኖራሉ። ሆድ ህመም ሊኖረን ይችላሉ። ኢንፌክሽን ደግሞ ከተፈጠረ ጠጠሩ በመኖሩ ደግሞ በመቆጣትም ኢንፌክሽን ሊፈጥር ይችላል። ሶ ኢንፌክሽን ካለ ማስመለስ፣ ትኩሳት፣ የሆድ ህመም፣ ቀኝ ጎን ላይ የከፋ የሆድ ህመም እንደዚህ ይኖራሉ ማለት ነው። የእድሜ ክልል ከምንለው አንጻር ህጻናት ላይም ሊፈጠር ይችላል፣ አዋቂዎች ላይ ግን በዋነኛነት የሚፈጠረው ከ45 ዓመት በላይ በሆኑ አዋቂዎች ላይ ነው የሐሞት ጠጠር የሚፈጠረው። ሄፕታይትስ ኢንፌክሽን ያላቸው በተለይ ሄፕታይትስ ኤ ሞር ኮመን የሚሆነው በህጻናት ነው። ሶ ሄፕታይትስ ኤ ኢንፌክሽን ሲኖር ወይም ደግሞ አውቶ ኢሚን ሄፕታይትስ የሚባለው አለ፣ በራሳችን በሰውነታችን ኢንፌክሽን የሚፈጠሩ እነዚህን ነገሮች ላይ ተጋላጭነት ይኖራቸዋል። ግን በአብዛኛው እድሜያቸው የገፋ 45 ዓመት በላይ ሰዎች እና ሰውነታቸው ከፍተኛ ክብደት ያላቸው ኦቤሲቲ በምንለው ማለት ነው በተለምዶ በእነሱ ሰዎች ላይ በብዛት የሚታየው የሐሞት ጠጠሯ እዛቸው ላይ ትኖራለች። እንዳለውም ዝቃጭ ሊሆን ይችላል ወይ ትንሽ ጠጠሮች ሊሆን ይችላሉ። በራሳቸውም ደግሞ ሊያልፉ ሊችሉ ይችላሉ ወደ አንጀታችን፣ ወደ ሁለተኛው አንጀት ክፍልና በሰገራ መልክ ሊወጡ ይችላሉ። ነገር ግን እንደ መጠኑ ደግሞ ትልቅ ከሆነና ቱቦ የሚዘጋ ከሆነ የሐሞት ከረጢቱን መውጫ የሚዘጋ ከሆነ ወይም ደግሞ ሐሞት ከረጢቱን ከዚህ ጋር አንጀት ጋር የሚያገናኙ ቱቦዎች ላይ ደግሞ የሚዘጉ ከሆነ ሰውነታችን ላይ የአይን ቢጫ መሆን ምልክቶች ሊኖሩ ይችላሉ። ወደ ጉበት መድከም ሊያጋልጥ ይችላል። ስለዚህ የከፋ ኢንፌክሽን ሊያመጣ ይችላል እና እነዚህ ነገሮች እስከ ሞት አደጋ ድረስ ሊያደርሱ ይችላሉ። ነገር ግን ጠጠር ብቻ መኖሩን ደግሞ ይህን ስንል ጠጠር ብቻ መኖሩን ደግሞ የሁላ ኮምፕሊኬሽን ያመጣል ማለት አይደለም። ኢንፌክሽን ኖሮ ተደጋጋሚ ኢንፌክሽን ካለ ጠጠሩ ትልቅ ሆኖ ደግሞ ቱቦዎቹ የሚዘጋ ከሆነ ተጓዳኝ ሌሎች ችግሮች ካመጡ የከፋ ችግር ያመጣል ማለት ነው። በፊት በኦፕሬሽን ሰፊ ኦፕሬሽን ነበር የሚደረገው። አሁን ግን ላፓራስኮፒክ የሚባሉት ትንሽ ቀዶ ጥገናዎች ያን ያክል ሰፊ ያለውን ቀዶ ጥገናዎች ተደርገው ጠጠሮቹ መውጣት ይችላሉ። ግን ለጠጠሩ ለመውጣትም ደግሞ ኢንዲኬሽንስ አሏቸው፣ በምን አጋጣሚ መውጣት አለባቸው። እኔ ዛሬ ላይ ድንገት የሐሞት ጠጠር በአልትራሳውንድ በሆነ አጋጣሚ ቢታይ ስላለኝ መውጣት አለበት ማለት አይደለም። ግን ምክንያቶች አሉበት። መቆጣት ካለው የሐሞት ጠጠር ኢንፌክሽን ከዚህ በፊት ተደጋጋሚ እየመጣብኝ ከሆነ ቱቦ ላይ መዘጋት ካመጣ እነዚህ ኢንዲኬሽንስ ናቸው ለኦፕሬሽን ማለት ነው። አብዛኛዎቹ እነዚህ አይነት በሽታዎች የምንከላከላቸው ጤናማ የአመጋገብ ዘይቤ፣ እነዚህ ቅባትነትን ምግባችን ላይ መመጠን፣ እንቅስቃሴ ማድረግ ሰውነታችን ለመቀነስ ማለት ነው። ምክንያቱ ኦቤሲቲ ነው ካልና ያው እድሜን መከላከል አንችልም። ግን ኦቤሲቲ እና እንደዚህ አመጋገብ ነገሮቹ ከሆነ ክብደታችንን መቀነስ አንደኛው ነው። ለሱ ደግሞ እንቅስቃሴ ማድረግ በምንችላቸው መልኩ በትንሹ 30 ደቂቃ በሳምንት 3 ቀን ወይም ደግሞ በየቀኑ ከሆነ በእግር የምንሄድባቸውን ነገሮች መጨመር፣ ክብደት ለመቀነስ ማድረግ አትክልትና ፍራፍሬ ነገሮችን መመገብ፣ ስብነት ያላቸውን ምግቦች መቀነስ፣ አልኮል እነዚህና አላስፈላጊ መድኃኒቶችን ደግሞ ማስወገድ።